የአንደኛ ቆሮንቶስ መልእክትን ነው የምንመለከተው። ወደ መጽሐፉ ተጠንቀን ከመግባታችን በፊት አስቀድመን ማየት የሚገባን ነገሮች አሉ። የአንደኛ ቆሮንቶስ መልእክትን ስናጠና ለመጽሐፉ እንዳለ ለመጽሐፉ እንደው ርዕስ ስጠው እንደሚያስተናሰው መጽሐፉ ነው እንደሚያስተናሰው ርዕስ ስጠው በባል የመረጥኩት ርዕስ አለ እና የመረጥኩት ርዕስ ለመጽሐፉ የሰጠሁት ርዕስ የክርስቶስ ማዕከላዊነትና የቅዱሳን መታነጽ በሚል ነው የሚባለው። ከታውጁ ሳምንታት በመንደድ ነው ምንማረው ምን ላይ ትኩረት እናደርግስን የክርስቶስ ማዕከላዊነትና የቅዱሳን መታነጽ መጽሐፉ ከመጀመሪያ እስከ መጨረሻ ድረስ ትኩረት የሚያደርግባቸው ነገሮች እንደሱ ስለሆኑ ሲጀምር በዚህ ስለሚጀምር ቅዱሳን እንዴት እንደሚታነጹ ስለሚያሳይ ከዚህ እንጀምራለን። ስለዚህ ርዕሱን እንደዛ ብላችሁ ማስተላላችሁ ከዛ ተነስተን ነው ብዙ ነገሮችን ምንነጋገረው። እንግዲህ ስለ መጽሐፉና ጳውሎስ ያስተላልፍ ስለፈለገው መልእክት ከመነጋገራችን በፊት አስቀድመን ስለ ቤተክርስቲያኒቱ አጠቃላይ ሁኔታ መመልከታለን። የቆሮንቶስ ቤተክርስቲያን ማን ነው? ቆሮንቶስ ቤተክርስቲያን ምን ውስጥ ነበረች? ቆሮንቶስ የቆሮንቶስ አማኞች የነበረባቸው ተግዳሩ ምንድነው? ጳውሎስ ወደ ቆሮንቶስ ቤተክርስቲያን መልእክት እንዲልክ ወይም ደግሞ ደብዳቤ እንዲጽፍ ያነሳሳው ነገር ምንድነው የሚለው ማየት አለበት። ስለዚህ አጠቃላይ ይሄንን የመጽሐፉን አጠቃላይ ነገር ከማይታችን በፊት ስለ ቆሮንቶስ ከተማ አንዳንድ ነገር እውቀት እንዲኖራችሁ በኋላ ላይ ከመልእክቶቹ ጋር እንዴት እንደሚገናኙ ከቤተክርስቲያኑ ጋር እንዴት እንደሚገናኙ ታውቃላችሁና በጣም አስፈላጊ ነው። ስለ ከተማዋ ማጥናት ስለዛ ስለነበሩበት ሁኔታ ማጥናት በጣም አስፈላጊ ነው። እንግዲህ የቆሮንቶስ ከተማ በጊዜው በጣም ትልቅ ከሚባሉ የግሪክ ከተሞች አንደኛዋ ናት። ብዙ እና አቴና እንዳሉና ወይም አናተስ እንደነበሩ በወቅቱ ትልቅ ከተሞች እንደነበሩ ታውቃላችሁ። አካያ በሚባሉት አካባቢ ላይ በጣም ትልቅ ከምትባለው ከተማ አንደኛዋ የቆሮንቶስ ከተማ ነው። እቺ የቆሮንቶስ ከተማ በጣም ትልቅ ሰፊ ከመሆኗ የተነሳ በጊዜው 400 ሺህ ሰዎች ያህል ይኖሩባት ነበር። 400 ሺህ ሰዎች ያህል ይኖሩባት ነበር። እንደገና ደግሞ ከፍተኛ የንግድ መተላለፊያ መስመር በጊዜው ለነበረው ዓለም ለአካባቢው ለግሪክና አካባቢው ላሉ ለአውሮፓ ሀገሮች ብቻ ሳይሆን ከሩቅ ምስራቅ ድረስ እየመጡ ብዙዎች ንግድ ወደ ሌላኛው ዓለም ለማስተላለፍ ሲሉ እንደ ማስተላለፊያ መንገድ ይጠቀሙባት የነበረች እንደሆነች ታሪክ ይናገራል። በእንግዲህ ያው የግሪክ ከተማ ከሆነች በዋናነት የከተማይቱ ነዋሪዎች ግሪኮች ናቸው የሚሆኑት። ግን ከተማይቱ ውስጥ ግሪኮች ብቻ ነበር የሚኖሩት። ግሪኮች ብቻ ሳይሆን ጣሊያኖች ይኖሩባት ነበረ፣ አይሁዶች ይኖሩባት ነበር። ከተለያየ ልክ እንደ ዛሬቱ ዩናይትድ ስቴትስ ኦፍ አሜሪካ ወይም ደግሞ እንደ አሜሪካ ከተለያየ ዓለማት የሚኖሩ ሰዎች እዚያ ከተማ ውስጥ ይኖሩ ነበር። በስደት ይመጡ ነበር፣ በንግድ ይመጡ ነበር እና በተለያየ ምክንያት ወደዚያ ከአፍሪካ ሳይቀር እዚያች ከተማ የሚኖሩ ሰዎች ነበሩ። ከአፍሪካ ጭምር የመጡ ሰዎች እዚያች ከተማ የሚኖሩ ሰዎች ነበሩ እና ያቺ ከተማ ለብዙ አሕዛብ መኖሪያ የነበረች ከተማ ነው። ስለዚህ ከዚህ በመነሳት ከተማይቱ ዓለም አቀፍ ከተማ እንደነበረች መናገር ይችላል። ዓለም አቀፍ ከተማ ስትሆን ደግሞ ዓለም አቀፍ ችግር አለባት። ምክንያቱም ይቺ ከተማ እንግዲህ ከመላው ዓለም የሚመጡ ሰዎች መጡ ከሆነ የመላው ዓለም ሰዎች ወደ ከተማይቱ ሲገቡ የየአገራቸውን ችግር ወደዚያ ከተማ ይዘው ይመጡ ነበር። የየአገራቸውን ክፋት ወደዚያች ከተማ ይዘው ይመጡ ነበር። የየአገራቸውን አመፅ ወደዚያች ከተማ ይዘው ይመጡ ነበር። ከዚህ የተነሳ ይቺ ከተማ የመጥፎ ነገሮች ማዕከል እስከመሆን ድረስ እየተቆጠረች እና በመጥፎ በዛ በነበረው ዓለም ላይ እንደ ስድብ ትቆጠረ ነበር። ቆሮንቶሳዊ ተብሎ ሰው እስኪሰደብ ድረስ የመሰደቢያ አይነት ከተማ እስክትሆን ድረስ የደረሰች እንደነበረች ታሪክ ይሄንንም ይናገራል። ስለዚህ በተለይ ፍልስፍናና ሃይማኖት የሰው ስብዕና በሚያበላሽ መንገድ ለርኩሰት ይውል ነበር። የፍልስፍና ከተማ ነበረች፣ እንደገና ደግሞ የሃይማኖት ማዕከል ነበረች። ሃይማኖትም ነበራቸው። ሃይማኖታቸው ምን እንደሆነ በኋላ ላይ እናያለን። ሃይማኖትም ነበራቸው፣ ግን ሃይማኖታቸውም ፍልስፍናቸው ለክፋትና ለርኩሰት ወይም የሰው ስብዕና በሚያበላሽ መንገድ የቀረበ እንደሆነ እናያለን። እውቀት ከስነ ምግባር ህይወቱ በላይ አስፈላጊ ተደርጎ የሚወሰድ ነበር በወቅቱ። እውቀት ነበር በከተማይቱ ውስጥ በጣም እውቀት ነበር። ትልልቅ ያው በግሪክ አካባቢ ታውቃላችሁ የግሪክ እውቀት እና በጣም ትልልቅ እውቀቶች ትልልቅ ዩኒቨርሲቲዎች የነበሩበት አካባቢ ነው። ግን እውቀት በዚያ ዘመን የነዚያ ሰዎች እውቀት ከስነ ምግባር ህይወቱ በልጦ ነበር የሚታየው። ስነ ምግባር እንደ አስፈላጊ ነገር አይቆጠርም ነበር። ይህም መገለጫ የነበረው ምንድን ነው? ወደፊት የሚመጣ ህይወት የሚባል ነገር አይታሰብም። ስለ ወደፊት ማሰብ ማለት ወይም ደግሞ ስለ ነገ ማሰብ ማለት በጣም አስፈላጊ አይደለም። ወደፊት የሚመጣ ዓለም ወደፊት የሚመጣ ህይወት የሚባል ነገር የለም። እውቀታቸው ሁሉ የሚያጠነጥን የነበረው ዛሬ ብላ ጠጣ ተደሰት ሞት የሚል ነበር።
እና አሁን ከፖስት ሞደርኒዝም ወይንም ደግሞ አሁን ካለው ዓለም ጋር በጣም የሚቀራረብ ይመስለኛል። ጳውሎስ ለዚህ ነው አይታችሁ እንደሆነ በምዕራፍ 15 ቁጥር 32 ላይ ሲናገር እንብላ እንጠጣ ነገር እንሞታለን እንደሚሉት መሆናችን አይደለም ነው ይላል። እነዚያ ሰዎች ምን እንደነበረ ፈጽመናቸውና ትምርታቸው ካልታስተውሳላችሁ አይደለም ጳውሎስ ከቁጥር 32 በፊት 31 ላይ ክፉ ባልንጀርነት መልካሙን አመል ያጠፋዋል አይደለም ነው አተዛቱ ክፉ ባልንጀርነት መልካሙን አመል ያጠፋዋል ካለ በኋላ እንብላ እንጠጣ ነገር እንሞታለን እንደሚሉት ሰዎች መሆናችን እንደሚሉ ሰዎች መሆናችን አይደለም ይላቸው በወቅቱ በቆሮንቶስ የነበሩትን ምሁራን ነው። እነዚህ ምሁራን ምን ብለው ነበር የሚያስተምሩት የነበረው? እንብላ እንጠጣ ነገ ምን ማለት እንደሚል። እንደገና አጫቹ እንደሆነ ደግሞ ሌላ አንድ ጊዜ ኢቭን ከሰባቶቹ መካከል አንድ ሰው ተነስቶ በመካከል ያስተማረው ነበር። ምዕራፍ 6 ላይ አይታነሱ አይታቹ እንደሆነ ምን ብለው ይናገራል? ሆድ ለመብል መብል ብለው ነው ሁሉንም ሁለቱንም እግዚአብሔር ያጠፋቸዋል። ስለዚህ በገዛ ስጋችን ላይ ዝሙት እንኳን ብንፈጽም ጠያቂ የለብንም ሁለቱም ይጠፉ ነገር ነገ የሚባል ለሰውነታችን ነገ የሚባል ነገር የለም ለህይወታችን ነገ የሚባል ነገር የለም በቃ ኑሮ ዛሬ ነው ህይወት ዛሬ ነው የሚል አይነት አመለካከት እንደነበራቸው እና ያለ። ስለዚህ እች ከተማ ስንጓር አንጻር ከሚታሰበው በላይ የተበላሸች ከተማ ነበረች። የተበላሸች አይነት ከተማ ነበረች። አሁን ይሄንን በምን እንደምንስረዳቸው አለ አዲስ አበባ ናት መስሎ አዲስ አበባ እንደዚህ የተበላሸች አይደለችም። ወይም ከኢትዮጵያ ከተሞች አንዱና ስቂ እንደዚህ ነበረች ልላችሁ አልችልም። እንደዚያ ልታነጻጸሩት ከምትችሉት ከተማ ሁሉ በላይ ክፋት የነበረባት ከተማ ርቅሰት የነበረባት ከተማ ነበረች። ለምሳሌ ለዚህ ማሳያ የሚሆነው የክፋታቸው ጥግ ተመልከቱ። ሃይማኖት ነበራቸው ይያቸዋል። ሃይማኖታቸው ግን ያው የጣዖት አምልኮ ነው። የጣዖት አምልኳቸው ከሌሎች የጣዖት አምልኮ ራሱ የተለየ ነበር። እንዴት ነበር የተለየ የሚባለው? ያው የመቅደስ ነበራቸው ከተማው መካከል በጣም ትልቅ መቅደስ ነበራቸው። ቬነስ ወይም ደግሞ የአፍሮዳይት መቅደስ ነው የሚባለው ያ መቅደስ። በዛ በቬነስ ወይም በአፍሮዳይት መቅደስ ውስጥ የሚያደርጉት ስራ በጣም ደንቃች ነበር። አምልኮና ስግደት አልነበረም በዋናነት እዛ ውስጥ የሚተገበረው። በዛ መቅደስ ውስጥ 1000 የሚሆኑ 1000 የሚሆኑ ወጣት ቆነጃጅት ሴቶች ነበሩ ለአምልኮ የተዘጋጁ 1000 ቆነጃጅት። እነዛ ቆነጃጅት እርቃናቸውን ሳይቀር መቅደስ ውስጥ ይቆሙ ነበር። እርቃናቸው መቆም ብቻ አይደለም፣ እርቃናቸው መቆም ብቻ ሳይሆን ለአምልኮ የሚመጡ ማናቸውም ወንዶች መስዋዕት የሚያቀርቡት ከነዛ ሴቶች ጋር ዘሙት በመፈጸም ነበር። መቅደስ ውስጥ ማለት መቅደሶቻቸው ይሄን ያህል በርኩሰት የዘቀጡ ነበሩ። በርኩሰት የተበላሸች ከተማ ነበረች። እና ጳውሎስ እንግዲህ ወደዚች ከተማ ሲገባ የሆነውን ነገር ነው የምነግራቸው። የዚች ቤተክርስቲያን አመሰራረት ተመልከቱ። እዚች ከተማ መካከል እንዴ ደስ ይለኝ መጽሐፍ ቅዱስ ምንድነው ብሎ የእግዚአብሔር መንግስት እኮ የማትገባበት ቦታ የለም። አሜን ትላለህ። ቆሮንቶስም ትገባለች። የእግዚአብሔር መንግስት የእግዚአብሔር ቤተክርስቲያን። ምክንያቱም መጽሐፍ ቅዱስ ምንድነው የሚለው ቤተክርስቲያኔ በአንተ ላይ ሰራሉ የገሃነም ደጆች አይችሏት። ከዚህ በለጠ የገሃነም ደጅ የለም፣ ግን የእግዚአብሔር ቤተክርስቲያን አይችሏት። እና የእግዚአብሔር ቤተክርስቲያን ወደዛ እንዴት እንደገባት ነው። የእግዚአብሔር ቤተክርስቲያን ወደዛ የገባቸው በሚያስደንቅ ሁኔታ ጳውሎስ በሁለተኛው የሐዋርያ ጉዞ ነው ያቺ ቤተክርስቲያን የመሰረታት። ሐዋርያ ሥራ ምዕራፍ 18 ከቁጥር 1 እስከ 18 ባለው ውስጥ ታሪክ ታገኙታላችሁ። ሐዋርያ ሥራ ምዕራፍ 18 ከቁጥር 1 እስከ 18 ባለው ታሪኩን ታገኙታላችሁ። ጳውሎስ ወደዚያች ከተማ እንዴት እንደገባ ሉቃስ በሚያምር ሁኔታ ይጠቅሰዋል። የጳውሎስን ባዮግራፊ ሳይቀር እዛ እንዴት አይነት ህይወትም እንደነበረው ጭምር ነው የጻፈው። እና ጳውሎስ ወደዚያች ከተማ እንዴት ይገባ? ጳውሎስ ይገባ አመጀም በጳውሎስ ቤቲኛው ጉዞ ላይ ኢንቴንሽናሊቲ ያለ ኢንቴንሽናል ነው። ሁሉ ቦታ በምንም መንገድ ቢገባ ሚሽን የሚባል ነገር በጳውሎስ ልብ ውስጥ ኦልዌይስ አለ። የትም ይሄድ ሚሽን የሚባል ቤተክርስቲያን ተከላ ወይም ነፍሳት መዳን የሚባል ነገር በጳውሎስ ልብ ውስጥ አለ። እና ጳውሎስ ግን ወደዚያች ከተማ የገባበት አገባብ በጣም ያስደንቅ ነው። ቀላውዲዮስ ቄሳር የሚባለው ሰው የሮም ገዥ የነበረ ነው። ቀላውዲዮስ ቄሳር ንጉስ ነው። እሱ አይሁድ በሮም መኖር የለባቸውም የሚል አዋጅ አወጣ። በሮም መኖር የለባቸውም የሚለው አዋጅ ሲወጣ አይሁዳውያን የሆኑ ከእሱ ቀድመው የወጡ አቂላና ፕርስክላ ታውቋቸዋለች። ስለ አቂላና ስለ ፕርስክላ የሚባሉ በጣም ጳውሎስን የረዱት ሁለት ባልና ሚስቶች ትዝ ይላቸዋል። እና እነዛ አቂላና ፕርስክላ ከሮም ይሰደዱና ወደ ቆሮንቶስ ይገባሉ። ስለዚህ ጳውሎስ ከጥቂት ጊዜ በኋላ አቂላና ፕርስክላ ከሄዱ ከጥቂት ጊዜ በኋላ ወደ ቆሮንቶስ ሲገባ የሚያውቀው ሰው ስለነበረ ብቸኛ ያገኛቸው አይሁዳውያን አቂላና ፕርስክላ ናቸው። ስለዚህ ወደ እነሱ ተጋለ። የሚተዋወቁበት መንገድ ግን ይገርማል። አቂላና ፕርስክላን በእግዚአብሔር ቃል ተገናኙ አይደለም?
አቂላና ብርስቅላ ጋር እንዲህ ስለሆኑ ተገናኙ አይደለም አገኛቸው ክርስቲያኖች እንደሆኑ አውቃል ከነሱ ጋር ከሌሎች አንዳቢያን ወይም ከሌሎች ክርስቲያኖች ይልቅ ከነሱ ጋር መቆየት ማለት ማለት ለምን ተፈረተ ሲገርም በጣም ያስደንቃል ጳውሎስ እነሱ ጋር አረፈ ይላል ለምን እንደናረፈ ሲል ስራቸው አንድ አይነት ስለነበረ ነው ምን ነበር ይሰሩ ስራ ምን ስለሚሰሩ ነው አብራቸው ጳውሎስ እና አቂላና ብርስቅላ ጋር ለመቆየት ማለት ሉቃስ በጣም በጥንቃቄ ስራቸውን ይገልጣል ስራቸው ድንኳን መስፋት ነበር ሚሽን ነበር አይደል የሚለው ወንጌል ስርጭት ነበር አይደል የጳውሎስና የአቂላ ብርስቅላ ስራ ስለሚመሳሰል ቆይ ለምን በቢዝነስ ፓርትነር ለምን አንሆን ለምን አንድ ላይ ተቃምረን አንሰራም ብለው አሰቡና እንደዚህ ያለ ትልቅ ቤተክርስቲያን ይወለዳል የሚል ራዕይ አይደለም የመጀመሪያ ነበረው በቃ ስራ እንስራ እናንተ ጋር ለራፋላችሁ እነሱ ጋር ቆየ ከዛ በኋላ አያችሁ አንድ ጊዜ አንድ ነገር መታሰብ አለበት ወጭ የግድ ወንጌላዊ ሆነን መግባት ካልቻልን አንድ ከተማ የአካውንታንት ሆነን መግባት ይችላል ገብቷችኋል የግድ እንደው ሚሽነሪ ፓስተር የሚሰም ለጥፈን ባንገባ ሹፌር ሆነን መግባት ይችላል ልብስ ሰፊ ሆነን መግባት ይችላል የብዙ ኢትዮጵያ ውስጥ እንኳን ያሉ የተመሰረቱ አብያተ ክርስቲያናት በተለይ ሙሉ ወንጌል አብያተ ክርስቲያን የተመሰረቱ አጥቢያዎች በክፍለ ሀገር በገጠሩ ሁሉ የተመሰረቱ የተመሰረቱበት ምክንያቶች እና መሰረቶች ሲታዩ እንደኔ አይነት ኦርዴንድ ሚኒስተር ቤተክርስቲያን የሾመቻቸው ሰዎች ሳይሆኑ ለበቲት ከቲቲያና ከዩኒቨርሲቲዎች ተመርቀው የሄዱ የግብርና ሰራተኞችና አስተማሪዎች ናቸው መሰረቶች ቤተክርስቲያንን ለመመስረት የሆነ ማዕረግ አስፈልግ የምሽን ልብ ነው የሚያስፈልግ እና ጳውሎስ ልብ ውስጥ ሚሽን አለ ቤተክርስቲያን የሚባል ነገር አለ ግን ወንጌላዊ ጳውሎስ ሐዋርያው ጳውሎስ ሆኖ ወደዛ ከተማ መግባት አይችልም መግባት የሚችለው ድንኳን ሰፊ ሆኖ ነው የከተማውን ዲያቆን ነበር ስለዚህ ድንኳን እየሰፋ ወደዛች ከተማ ገባ አያችሁ ወንጌልን መስበክ ካለበት ከሰኞ እስከ ቅዳሜ እየሰራ ወይም ከሰኞ እስከ እሁድ እየሰራ ምናልባት ቅዳሜ ከሆነ ረፍታቸው የዛን ጊዜ ይዘንበጥራል ቅዳሜ ስለምር ቅዳሜ ለት በሙራሲ ሲሰበሰቡ የእግዚአብሔር ቃል ያቀርብ ነበር ሄዶም ወዲያው ከተማይቱ ስለማትቀበሉ ለአዛብ አይደለም ይሰራል ከሰኞ እስከ እንዳልኳችሁ ከእሁድ እስከ አርብ ድረስ ይሰራል ብለን እንሰደው በዛን ነው በነሱ ዘመና አቆጣጣ እንደው ከሰኞ ከሁድ እስከ አርብ ድረስ እየሰራ ቀዳሚ ሲሆን ወደ ምክራብ ይሄዳል ወደ ምክራብ ይሄድና ያስረዳቸው ነበር ይነጋገር ነበር ይደንቃ መጀመሪያ ወደ እነዚህ ሰዎች ይሄደው ወንጌልን ሰበከላቸው ነገር ግን አልሰሙትም አንድ ብቻ የምክራብ አለቃ የሆነ እሱና ቤተሰቡ በጌታ አመኑ ሲለወጡ አሁን በጳውሎስ ላይ ሳቻና ማስፈራራት ስለዚህ በዛች ከተማ የምትመሰረተው የእግዚአብሔር ቤተክርስቲያን መጨረሻው አይቀርም ይመስላል ግን አንድ ነገር ልንገራችሁ እግዚአብሔር ቤተክርስቲያን መጥቀል ከጀመረ እንዴ የገሃነም ደጆች ተባብሮ የሚመጡ ያቺ ቤተክርስቲያን አትቆም እና መጥቆም ነበር ምትዘጋ ነበር ምትመስለው ምክንያቱም አስፈራሩት ይላል ዛቱበት በህይወቱ ሳይቀርበትበት ጳውሎስን አስፈራሩት ከዚያ በኋላ ግን እንደሚል ተመከቱም ቃሉ የሚለው ባስፈራሩት ጊዜ ጳውሎስም በቃ ጨከነና እኔ እናንተ ማትቀበሉ ከሆነ እናንተ ጋር ምን አደርጋለሁ ከዚህ በኋላ ከእናንተ ጋር ከመሟገት የእግዚአብሔር ቤተክርስቲያን ማገለገል እግዚአብሔር ቤተክርስቲያን ማገለገል ከሆነ እናንተ ማትቀበሉ ከሆነ ወደ አዛብ ይሄዳለሁ ብሎ ፊቱን አዞረ ወደ አዛብ ይሄዳለሁ ማለት ምንድነው በቆሮንቶስ ምናለ ጳውሎስ ለዛ ከተማ መውጣት ሳያስብ እንዳልቀራ አንዳንድ ሰዎች ይናገራሉ ወደ አዛብ ይሄዳሉ ግን ወደ አዛብ ለምን ሲያስብ የነገሩ ጅማሬ ከሱ ሳይሆን እግዚአብሔር ራሱ ስል ነበረ እግዚአብሔር በዚያ ለሊት ለጳውሎስ በህልም ተገለጠለትና በራእይ ለዚያ ክብር ለእግዚአብሔር ዋው አንዳንድ ጊዜ በአጋጣሚ በሚመስል ወይም ደግሞ በሆነ መንገድ የሄድንበት ከተማ ላይ እግዚአብሔር አላማ እንዳለው ስንረዳ በጣም ያስደንቃል እና በጣም ጳውሎስ ይህንን አላወቀም ነበር በቃ ሊሄድ ነው እናንተ እንዲህ ካላችሁ ወደ አዛብ ሄዳለሁ ብሎ ፊቱን መለሰ ልብሱን አራገፈው ይላል በቃ ልብሱን አራገፈው ታውቃላችሁ ጌታ ኢየሱስ ክርስቶስ ያለው ማለት ነው ወደ አንድ ከተማ አስገቡ እና ወንጌል ስትበሉ እንዲህ ካላችሁ በቃ ፍርድ ወደ እነሱ ይላል የጫማችሁን ትቢያ አራግፋችሁ ውጡ ነው ያለው ስለዚህ የጌታ ትእዛዝ ነው በግድ መቼም አንኮ ወንጌልን መስበክ አይቻልም አይደለ በቃ ሰው ከፈቃደኛ ከሆነና ከተቀበለ ፈቃደኛ ለሆነለትም አልተቀበሉም ስለዚህ ከተማ ይ ለቆ ሊወጣ ሲል ጌታ በራእይ በሌሊት ተገለጠለትና እኔ ካንተ ጋር ነኝ ሃሌሉያ እኔ ካንተ ጋር ነኝ ማንም ክፉ ሊያደርግብኝ የሚነሳብኝ የለምን አትፍራ ማንም ክፉ ሊያደርግብኝ የሚነሳብኝ የለምን አትፍራ ነገር ግን ተናገር ዝምም አትበል
ይሄ ብቻ አይደለም በዚህ ከተማ ብዙ ሰዎች አሉ። ጳውሎስ ያላያቸው ዋው አያቸው አንዳንድ ጊዜ በቤተ ክርስቲያን ተከላይ ተስፋ ያስቆርጣል። ትማገታላችሁ አይሰሙም፣ ትማገታላችሁ አይሰሙም፣ ትማገታላችሁ ብዙ ሰዎች አሉ። ብዙ ሰዎች አንድ አሜሪካ ውስጥ የሰማሁት ያነበብኩት ታሪክ አለ። እዚያ ያነበብኩት ታሪክ ላይ አንድ ከተማ ላይ ወንጌል ሊሰብክ አንድ ሚሽነሪ ይሄዳል። ቢጸልይ ሁለት ሶስት ትልቅ ሰዎች ይመጡለት ቢጸልይ አመታት አሳለፍና መጨረሻ ላይ ተስፋ ሲቆርጥ ጌታ ተናገረ ልክ እንደ ጳውሎስ አይዞ እኔ ካንተ ጋር ነኝ እና የሚገርመው ነገር እዚያ ከተማ ላይ የሆነ ችግር ተፈጠረ እና የሆነ ችግር ሲፈጠር በዛ በተፈጠረው ችግር ላይ የመጀመሪያ ደራሽ እና ለነሱ ረራ ያሳያቸው እሱ ነበር እና ብዙ ሰዎች ለካ ተግባሩን ይከታተሉ ነበር እና ያ ሰው ያ ችግር እግዚአብሔር ለዛች ቤተክርስቲያን መተከል ምክንያት እንዳደረገው እስኪያስብ ድረስ ከዚያ ችግር በኋላ ያቺ ቤተክርስቲያን በሰው ተጠቀለች። ጌታ ሰዎች ነበሩት እና አሁን ጳውሎስ እና አለ አንተ ምታየው የሚቃወሙ ነው አንተ ምታየው ያስፈራሩ ነው እኔ ግን ደግሞ አለ በዚህ ከተማ ብዙ ሰዎች አሉ። ስለዚህ ተናገርም እንዳትላለ ጳውሎስም በዚህ ተበረታታ ሊወጣ የነበረው ሰውዬ ወደ ሌላ ከተማ ፊቱ ጳውሎስ ታውቃላችሁ አይደል ወደዚህ ከተማ ዞር እንትን ካሉ ወደ ሌላ ከተማ ሄዶ ደግሞ ወንጌል ይሰብካል እንጂ አይቆም ወንጌል መስበኩን አይቆም ግን ከተማ ይለውጣል። በዚህ ጊዜ ጳውሎስ በጌታ ቃል ተበረታታል። ዋው እንግዲህ ከጳውሎስ ኳሊቲ አንድ የሚደንቀኝ ነገር ጌታ ካለው አለው ነው። አይታችኋል እስር ቤትም ሆኖ አንድ ጊዜ እስር ቤትም ሆኖ በጣም እንደዛ ሁሉ ዝተውበት ሊገሉት እንደፈለጉ አይሁዱ ጾም ይዘውበት ጌታ በዛ ለሌታ ተገቢ ቆመና አይዞ አይጎል ገና በነሱ ፊት እንደመሰከርክልኝ ገና ጌታ ፊት ተመሰከራለህ ሲለው በቃ ጳውሎስ ከዛው እንደማይሆን እርግጠኛ ነው። ለምን የእግዚአብሔር ቃል በጣም ያምናል። እግዚአብሔር ተናገረ ማለት ነው። በቃ ጳውሎስ ከዛው ላይ እንደውም ተበረታቱ አንድ አመት ከስድስት ወር ዛ ከተማ ተቀመጠ። በቃ ደስተኛ ጌታ ከሱ ጋር እንደሆነ ወንጌልም እንደሚሰራ እግዚአብሔር በዚያ ስፍራ ህዝቦች እንዳመሰ አንድ አመት ከስድስት ወር በዚያ ስፍራ ላይ ተቀምጦ ወንጌልን እንደሰበከ ያ የሐዋርያት ሥራ ምዕራፍ 18 ይተረከልና ከዚያ በኋላ ጳውሎስ አንድ አመት ከስድስት ወር ካስተማረ በኋላ ወደ ሌሎች አሕዛብ ከተሞች እንደሄዱ እንደሄደም ከዛ አሕዛብ ስፍራ ላይ ሌሎች ደግሞ አገልጋዮችና ጳውሎስም እንዳገለገሉ ሌላ መረጃ አለ። ከዛ በኋላ ጳውሎስ ሄደ ለብዙ ጊዜ አላያቸው ይመጣለው ያለ አይታቸዋል። በሁለተኛው ቆሮንቶስም ላይ ታገኛላችሁ ይመጣለው ያለ አይመጣም ሰይጣን ማዘገየኝ ይላል እና ማየት አልቻለም። ከዛ ጳውሎስ ከተማዋን ከተዋት ከብዙ ጊዜ በኋላ ስለ ከተማዋ መጥፎ ወሬ ሰማ። ኦልሞስት ከሰባት አመት በኋላ ማለት ይቻላል እና ከስድስት ከሰባት አመት በኋላ ጳውሎስ ስለ ከተማዋ አንዳንድ ወሬ ሰማ እና አያችሁ ይህች ከተማ ስለ ከተማዋ አስቀድሜ የነገርኳችሁ ነገር እዚህ ጋር የሚጠቅማችሁ አንዳንድ ቦታ ላይ ቤተክርስቲያን ቀላል ትሆናለች። ቀላል ይሆንልናል። የህዝቡ የስነ ምግባርና የሞራል ሁኔታ ያለው እንደቀ እንደሆነ ሰውን ለመለወጥ በጣም ፍጥነት ይኖራል። አንዳንድ ቦታ ላይ ደግሞ በጣም ይገርማቸዋል። እኔ ለምሳሌ ሀረርና እንኳን ድሬዳዋ መካከል ያለው ልዩነት በጣም ብላስረዳል። ሀረር ስናገለግል ተለወጡ ያላቸው ሰዎች በቃ ተለወጡ ወዲያውኑ ወደ አገልግሎት መጡ። አገልግሎቱ ምናምን ድሬዳዋም ልክ እንደዛ መስሏል። ገባና ልናገለግል ሞከርን። ከዛ ምንሰራ በተለይ አንድ ኮንፈረንስ መቆየት አስታውሳለሁ። የወርናው ድማ የሚል ኮንፈረንስ አዘጋጅተን የወርናው ድማ የሚባል ኮንፈረንስ ከሌሎች አብያተ ክርስቲያናት ጋር ሆነ ሰራ እና ወንጌል ስርጭት ምንም ተሰራ ብዙ የተለወጡ ሰዎች እንደነበሩ አስብ። ከዛ መነካታቸው የሚመስለው ከሀረሮች መጥቶ ጥፍ ምክንያት አምልኳቸው በግንባራቸው ይወድቃሉ። መድረክ ለረት መጥተው ማይ ተቀምጠውን ይዘምራሉ። በቃ መንፈስ ቅዱስ ከዛ ከተማ የበለጠ ሰራሃልን። በስንተኛው ወር ስንመለስ አንዳንዶቹ ሌላ ነገር ስከብቷል፣ አንዳንዶቹ ተመልሰው ጫት ቃሚዎች ሆኗል፣ አንዳንዶቹ ይሆናል። በጣም ኃይለኛ አምልኮ መሪ በወቅቱ ቶሎ አድርጋ የነበረችው ሚሌጅ ሰዓት በቴሌቪዥን ድንገት ድራማ ትሰራለች። ኬት መጣ እንደሆነ ይቻላል። በቃ ድሩ የሆኑ ሲጋራ እያጨሰች ምናምን ህይወቷን ስጠይቃቸው በጣም እሷ ስለሷ አንዳንድ ከተማ ስገቡ የከተማው መንፈስ ራሱ
ቤተክርስቲያን ላይ በዝም ይገባል። የከተማው መንፈስ ተሳዳቢዎች አሉበት የሚኖርበት ከተማ ላይ ከሰደብ ሰውን ነፃ ለመውጣት የሚወጣው ግዴ ይቀላላል። ዘረኞች ያሉበት በጣም ዘረኞች ያሉበት ቦታ ላይ ወንጌልን ሲሰብኩ ከዘር ማለቀ በጣም ከተል እሱ ክርስቲያን አይደለም እንዴ ትላላችሁ። ግን ሰውየው ከዘር ነፃ መውጣት ያቅተዋል። ከሆነ ነገር ቦታ ተቀጣዋል። የከተማዋ ላይ የሚገዛው መንፈስ ራሱ ተጽዕኖ ይፈጥርበታል። እና የቆሮንቶስ ቤተክርስቲያን የችግር ሁሉ መናኸሪያ እንደነበረች ነግራችኋለሁ። እና ብዙ ተጽዕኖ እንደነበረበት ያ የከተማው መንፈስና ችግር ቤተክርስቲያን ውስጥ ገብቷል። ቤተክርስቲያን ግን ከሰባት ከስድስት ዓመት በኋላ መስቀልቅል ነበር። ያለ ጦርነት ሆኗል። ከዛ መቼም ሁሉ ጊዜ እግዚአብሔር ቅሬታዎች አሉት። አሜን ትላላቸዋል። አንዳንድ ሰዎች በቃ ሁሉ ነገር እኔ ቤተክርስቲያን ሞታለች ጠፍታለች የሚሉ ሰዎች ቃል በጣም ይዘገነነኛል። አንድ ወቅት ገኛ መድረክ ላይ አንድ ሰባኪ ቆሞ እንግዲህ ያው ፎርሙሉ የዛች ደም የሚፈሳቸች የሞተች ቤተክርስቲያን ምናምን እያለ ሲሰብክ ሰገነ ቤተክርስቲያን ላይ እንዲህ አይነት ቃል ማውጣት የለብን። ቤተክርስቲያን ሞተች አንልም። ቤተክርስቲያን ሞተች መስለል እግዚአብሔር ሞተ እንደማለት ነው። እግዚአብሔር እስከ ያው እስከሆነ ድረስ ቤተክርስቲያን አለች። ለምን በደንብ አሜን አትል? እና ቤተክርስቲያን አትሞት። እና ቤተክርስቲያን ውስጥ ሁሉ ጊዜ እግዚአብሔር ቅሬታዎች አሉ። ረበናቶች እና እዛ ቤተክርስቲያን ውስጥም እግዚአብሔር ቅሬታዎች ነበሩት። እነዚያ ቅሬታዎች ደግሞ የመጀመሪያ የቀለዮ ቤተሰቦች የሚባሉት ናቸው። የቀለዮ ቤተሰቦች መጀመሪያ ጳውሎስ መቼ ነው የምትመጣው? መጣለሁ እያልክ የምትቀረው ለምንድን ነው? እባክህን ቶሎ ና ብለው ሰዎች ላኩበት። የላኩበት ነገር ምንድን ነው? በቤተክርስቲያን መካከል ክርክር ሆኗል። በቃ ጠብ አለ። ጠባቸውን በኋላ ላይ ስለምናየው ወደ መልእክቶቹ ጠንቀን ስንገባ ስለምናየው ጠቦቹ፣ ክርክሮቹ ታውቃላችሁ። እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ጳውሎስ ነኝ፣ እኔ ደግሞ የክርስቶስ ነኝ የሚል በመካከላቸው ከፍተኛ የሆነ ጭቅጭቅ ገብቷል። በመካከላቱ ክርክር እንዳለ የቀለዮ ቤተሰቦች ነግረውኛል ይላቸዋል። ስለዚህ የመጀመሪያው ጳውሎስ ለመልእክቱን የጻፈበት ዓላማ የቀለዮ ሰዎች የነገሩትን እንደዚህ ያለው ክርክር ምላሽ ለመስጠት ነው። ይሄ ብቻ አይደለም፣ ሌላ ደግሞ ቤተክርስቲያኒቱ ከክርክር ባለፈ መንገድ ደግሞ በሞራል ደግሞ ህይወት አዘቅት ውስጥ ገብተዋል። ምዕራፍ 5 ላይ ቁጥር 1 ላይ ሲናገር አይታችሁ እንደሆነ ባጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። ይሄ ወሬ ደግሞ በአካባቢው ሁሉ ተናፍሷል። ጳውሎስ ይህንንም ወሬ ሰማ። ኧረ እባክህ ጳውሎስ አንተ 5 ከ6 ወር ምን ብለህ አገለ እሱ በዚህ ጊዜ ኤፌሶን ነበር ጳውሎስ ያለ በኤፌሶን ነበር ያለው እና ኤፌሶን ድረስ ነው መልእክቱ ይመጣል። ኧረ እባክህ አንተ ያገለገልካት ቤተክርስቲያን እባክህ አሁን ምን ነው? ኧረ እባክህ የሚወራ ወሬ ይልቅ ምን ሆነዋል? ኧረ እባክህ በመካከላቸው ያለ ዝሙት እኮ በአሕዛብ እንኳን መካከል ያለ አይደለም፣ በመካከላቸው የአባቱ ሚስት ሁሉ ያገባል አለ። በጣም ተበላሽተዋል አሉት ጳውሎስ። በጣም የሚያስደነግጥ ነገር ነው። ከዚህ ጋር የተያያዘ ነገር ምላሽ ለመስጠት ጳውሎስ ቦታ። ይሄ ብቻ አይደለም፣ እንደገና ራሳቸውም ሳይቀደሙ መልእክት ጻፉለት። የተለያየ ጥያቄዎች አደሩባቸው። የመጀመሪያ ያደረባቸው ጥያቄ ለምሳሌ ጋብቻን በተመለከተ ሰዎች እንደፈለጉ እያገቡ መፍታት፣ ያላገቡን ሰዎች ደግሞ እናግባዊ አናግባዊ የሚል ጥያቄ ውስጣቸው ተፈጠረ። እሺ ከተፋቱስ በኋላ እንዴት እንሆን የሚል አይነት ጥያቄዎች ተፈጠሩ። ስለዚህ እነዚህ ሁሉ ጥያቄዎች ሲፈጠሩባቸው ደግሞ ለጳውሎስ ደብዳቤ ጻፉለት። ይህም ብቻ በተመለከተ አይደለም፣ ለጣዖት የተሰዋውን መብላት ይቻላሉ አይቻልም፣ የጸጋ ስጦታዎችን በተመለከተ እንዴት መንፈሳዊ ስጦታዎች፣ ስለ መንፈሳዊ ስጦታዎች ታውቁ ዘንድ እወዳለሁ፣ ለጣዖት ስለተሰዋ ታውቁ ዘንድ እወዳለሁ፣ ይህ ደግሞ ስለ ጻፋችሁልኝ ነገር ከሴት ጋር አለመ እያለ ጳውሎስ ኦልሬዲ እነዚህ ሁሉ ጥያቄዎች ውስጣቸው ስለነበረ ደብዳቤ ጽፈውለታል። ከምዕራፍ 7 ጀምሮ ስለ ትንሣኤ ሙታን ምዕራፍ 15 ላይ ያላቸውን ጥያቄዎች ሁሉ ጨምረው ደብዳቤ ጽፈውለታል። ስለዚህ ጳውሎስ ይህንን የቆሮንቶስን መጽሐፍ የጻፈበት ዓላማ እነዚህ ሁሉ ዘርፈ ብዙ ለሆኑ ችግሮች ምላሽ ለመስጠት ነው። እነዚህ ሁሉ ጥያቄዎቻቸውን አድረስ ለማድረግ ጳውሎስ እነዚህን መልእክቶች ጻፈ። ይህንን የጻፈው እንግዲህ እንዳልኳችሁ ለማን ነው? ለቆሮንቶስ ነው። ተደራሲዎቹ የመጀመሪያው የመጽሐፉ ተቀባዮች የቆሮንቶስ አማኞች ናቸው። የቆሮንቶስ አማኞች ናቸው ችግር የነበረባቸው። እኛ የእነሱን ችግር ለምን ማጣት አስፈልገን? እኛ ቆሮንቶስ ሰዎች አይደለም፣ እኛ የአዲስ አበባ አማኞች ነው። የአዲስ አበባ አማኞች የቆሮንቶስን ቤተክርስቲያን አማኞች ምን ያደርገልናል? የሰለስቱ ችግር ለምን እናጠናለን? እኔ ዝም ብዬ ይህን መልእክት ለእኛ ለምን እናጠናል የሚለው ለማሰብ ሞከርኩ። ለምን እናጠናለን? ከእኛ ጋር ምን ግንኙነት አለው የሚለውን ስናነሳ ሁለት ምክንያቶች ይህንን መልእክት እንድናጠና የሚያደርጉ ሁለት ምክንያቶች ቢያንሳ ይቻላል።
የመጀመሪያው ምክንያት ይሄን መልእክት ለምናጠናን ሲል ባይ ዘ ዌይ አንዳንድ ነገር ጳውሎስ ሲወጡ እንደማረው ሁሉ ግዜ ጌታ መልእክት ሰጥቶን አይደለም አንዳንድ ግዜ ሁኔታን ማይሰጥ አይተን ሰቀለ ጌታ ጳውሎስ እዚጋ ጌታ ተናገረኝ ስለተናገረኝ ሳይው ጥያቄ ነበረባችሁ ሰዎች አወሩልኝ የቀለብ ሰዎች ነገሩ ብሎ ከዚህ ተነስተው እናስተባራቸው እና አንዳንድ ግዜ የግድ ጌታ ማለት ጌታ ነው ነግራችሁ በሁሉ ግን ጌታ በራህም በህልም በትንቢትም ሳይናገራችሁ በመንፈስም የሆነ ነገር ሳይላችሁ እንደ እግዚአብሔር ቤተክርስቲያን አገልጋይ ለዚህ ስለተጠራችሁ ዘመናችሁን ማጋጨት አስተባብራችሁ ለዘመናችሁ ምላሽ መስጠት አስፈልጋለሁ ለዘመኑ ምላሽ መስጠት እና ጳውሎስ ለዛ ዘመን ለተከሰቱት ሁሉ ነገር ምላሽ እየሰጠ ነበር ስለዚህ ለኛ ለምን እናጠናለን ይሄ መልእክት ለምን ይረዳናል ብለን ስንል ይሄ መልእክት በአዲስ ኪዳን ችግር ለመፍታት ከተጻፉ መልእክቶች አንደኛውና ትልቁ ነው በአዲስ ኪዳን የተፈጠሩ ችግሮችን ለመፍታት ያቺ ታዳጊ ቤተክርስቲያን የገጠማት ችግር ታዳጊ ቤተክርስቲያን ያን ቸርች ነው ብሏት እና እቺ ታዳጊ ቤተክርስቲያን የገጠማት ችግር ካሁኗ ቤተክርስቲያን ጋር በእጅጉ የሚመሳሰል ካሁኗ ያሁኗ ቤተክርስቲያን ያሁኗ አዲስ ኪዳን ቤተክርስቲያን ያሁኗ ደግሞ የ21st century ቤተክርስቲያን ያሁኗ የ2008 ቤተክርስቲያን አሁን የምንኖርባት ዘመን ያለች ቤተክርስቲያን እየገጠማት ያለው ችግር ዛሬ ወደ ነገር አለ ደፈን ነው ወደዚህ ስለማይመጣ እና ያቺ ቤተክርስቲያን የገጠማችሁ ግን በእጅጉ ከኛ ዘመን ጋር ይመሳሰላል ከኛ ህይወት ጋር ይመሳሰላል እና በኋላ ላይ እንመሳሰላለን ችግሮቹ እንዴት ከኛ ጋር እንደሚመሳሰሉ የጳውሎስ ህይወት ስናነሳ የቤተክርስቲያን ህይወት ስናነሳ የገጠማችሁን ተግዳሮቶችና ችግሮች ስናነሳ በእጅጉ ነው የሚመሳሰለው ማለት ትንሽ ይመሳሰላል አይደለም ነው እንዳው ምንድነው የሚመስለው እንዴ የቆሮንቶስ ቤተክርስቲያን ከገና ተወለደች እንዴ ነው የሚመስለው አንዳንድ ችግሮችና አንዳንድ ሁኔታዎችን ስናይ በርግጥ ተወለደች እንደገና መጣችው የሚያስብል አይነት ነው ስለዚህ ለነሱ የተሰጠ የነሱ የነበረ የችግር ከኛ ጋር የሚመሳሰል ከሆነ ለነሱ የተሰጠው መፍትሄ ለኛ ይረዳል ስለዚህ የእግዚአብሔር ቃል ነው መፍትሄ የሚሰጠው ስለዚህ ከዚህ አንፃር ማየት አለ ሁለተኛ አንድ ነገር እንድናስተግረዳናል የመጀመሪያው ቤተክርስቲያን ከሰማይ ወረደች ምንም ችግር የሌለባት ቤተክርስቲያን አለበለች ሰምታችሁኛል ብዙ ጊዜ ብዙ ሰዎች የጥንቷ ቤተክርስቲያን ብለው ሲያስቡ አይዲያል ቸርች ነው የሚያስቡት በቃ ምንም ችግር የሌለባት ምንም ፍጹም የሌለ በቃ ጌታ ሆይ እንደ ጥንቱ ቤተክርስቲያን አድርገን ብለው ሲጸልዩ አንዳንድ ጊዜ እንደ ቆሮንቶስ አድርገን ማለት ይሆን እንደ ማሰብ አለብን መጠየቅ አለብን የመጀመሪያው ቤተክርስቲያን ልክ እንደሆነ ዘመን ቤተክርስቲያን የሰዎች ተርከ መረጅ አይደል የቀድሞም መረብ ያሁኑም መረብ አንድ አይነት ነው ጌታ የሰጠው መረብ ምሳሌ ማለት ነው ወደ ባህር የጣለ መረብ ምሳሌ ተመስላል ብሎ ግንጡንም ሁሉንም ማለት ይሰበስበች ያን ጊዜም ግንጡም ነበር ያን ጊዜ አውሮ ነገር ይሰበስበች ልክ ያቺም ዘመን ቤተክርስቲያን እንደዚህ ችግር ነበረባት ፍጹም አልነበረችም ግን ከሳባር ያለው እግዚአብሔር በችግር ተውጣ እንድትቀር የሚፈቅድ እግዚአብሔር አላባት ፍጹም ባትሆንም ግን ፍጹም ለመሆን የተጠራች ክርስቲያን ነበረች ያለቀች አልነበረችም ግን ወደ አንድ ወደሚያቀሰለ የተጠራች ነበረች ስለዚህ እኛም የአሁን ዘመን ክርስቲያኖች በቃ አይዲያል የሆነ ቸርች አይደለም ማሰብ ያለብን በቃ እንደ ሰው ችግሮች አሉብን ትልቁ ችግር ከችግሩ ጋር ለመኖር መጫከንና ከችግሩ ጋር ለመኖር መስማማት እንጂ ከችግር ለመውጣት መፈለግ አዲስ ኪዳን መንፈስ ችግር ይኖርብናል ችግር ይገጥመናል ግን ከችግር ለመውጣት የሚፈልግ ልብ ሊኖረን ያስፈልጋል ግዴ ስላሰብ ስለዚህ በሚቀጥሉ በቀጣዩ ሳምንታት ትኩረት አድርገን የምንመለከትባቸው ምንድነው አውትላይን ልስጣችሁ ምንድነው በሚቀጥሉ ሳምንታት ምንድነው ምንድነው አንደኛ የመጀመሪያ የምናየው ነገር የመጽሐፉ መግቢያ ገና ከቁጥር 1 እስከ 9 ድረስ እናንሳ ጳውሎስ ራሱና የቆሮንቶስ ቤተክርስቲያን የሚያይበት መንገድ ነው እንዴት ነው ጳውሎስ ራሱ እንዴት ነው የሚመለከተው የቆሮንቶስን ቤተክርስቲያን እንዴት ነው አንዳንድ ጊዜ እኔ ምናልባት ጠጠርም ጨከንም አድርጌ ተናግሬ ሊሆን ይችላል የቆሮንቶስ ቤተክርስቲያን ግን ጳውሎስ የቆሮንቶስ ቤተክርስቲያን ሲያናግራት እንዴት ነው የሚያት በምን መንፈስ ነው የሚያናግራት ስለ ራሱም ሲናገር ራሱን እንዴት ነው ጳውሎስ የሚያስበው የሚለውም ከቁጥር 1 እስከ 9 ባለው ውስጥ ነው እናየው እንግዲህ ደግማችሁ የመምጣት እድል ካላገኛችሁ የምትማሩት የነበረው ትምህርት ይሄ ነው ይላሳያችሁ ነው ድንገት እንደው ትመጣላችሁ ይያሰባሉ እንደው ድንገት እንኳን
የሆነ ነገር ገጥማችሁ ከቀራችሁ ምን ትማሩ ትምህርት የመጀመሪያው ነውባችሁ ጳውሎስ ራሱና የክርስቶስ ቤተክርስቲያን ላይ በተመን ገነ ከዛ ሁለተኛው ትልልቆቹ ክፍሎች ነው መናገራቱ በውስጣቸው የምናያቸው ነገሮች አሉ ትልልቆቹ ሩሶቻችን ግን ለልዩነት ምክንያቶች ሆኑ ወይም ለመከፋፈል ምክንያቶች የሆኑ ነገሮች እንመለከታለን የመከፋፈል ምክንያት የሚሆኑ ነገሮችን እንነጋገራለን የመከፋፈል እንዳንከፋፈል ታንከፋፈልስ የሚያቆዩ ነገሮች ምንድናቸው የሚለው ለምሳሌ ለመከፋፈል ልዩነት ምንድነው ብለስናጠና ምናጠናቸው አገልግሎትና አገልግሎትን በሳካ ተመገድ መረዳት የመጀመሪያው ምክንያት ሊሆን ይችላል ነገር እና ሌሎችም አሉ ስጋይነት መንፈሳዊ ያለመሆን ሳንከፋፈል እንዴት መኖር እንድንኖር የሚያደርገን ምንድነው መንፈሳዊ መሆንና የክርስቶስን ማዕከላዊነት መጠበቅ እና ሌሎችም ይችላልና በሚከተሉት ሳምንታት በሶስተኛው ትልቁ ክፍላችን ውስጥ እናገኘው በእግዚአብሔር ቤተክርስቲያን ውስጥ በስርዓት መኖር አለበት የሚል በእግዚአብሔር ቤተክርስቲያን ውስጥ በስርዓት መኖር አለበት እና በስርዓት እንዲኖር ሲሉ እንዲያስወግዱ የነገራቸው ነገሮች አሉ። የዝሙት ኃጢአት ከትዳር ጋር ከባለት ዳር ጋር ከክዳድ ከትዳራቻ ጋር የሚፈጠርን ችግር በምን አይነት መንገድ መፍታት አለበት እንደገና ደግሞ በስጋ ላይ የሚሰራ ኃጢአት ብሎ የሚያነሳው ነው ኃጢአት ስለሱ ምን አይነት መፍትሄ ነው ጳውሎስ የሰጠው የሚለውን እንመለከታለን። አራተኛ የምንመለከተው ከጋብቻ ጋር ለተያዙ ጥያቄዎች የተሰጡ ምላሾችንም እሱም በዝርዝር እናያለን። አምስተኛ በጣም ደስ የሚል ክፍል ምቆይበትም ይመስለኛል ከእውቀታችንና ከመብታችን በላይ ለጌታና ለሌሎች መኖር ምንድን ያልኳቸው ከእውቀታችንና ከመብታችን በላይ እውቀት አለን መብት አለን ግን ከእውቀታችንና ከመብታችን በላይ ለጌታና ለሌሎች ሰዎች መኖር የሚለው እና ያለ እዚህ ላይ ትንሽ የምንሸነቋቆጣለን። ብዙዎቻችን ለጌታም ከመኖርና ይልቅ መብታችን እንዲነካ ማንፈልግ ሰዎች ነን እና ለራሳችን የምንኖር ሰዎች ነን ለሌሎች ያን ያህል ግድ አይደለም እና እሱን በደንብ አድርገን እናንሳለን። ሌላው እሱን እንግዲህ የምናየው ምዕራፍ 8 እስከ 10 ባሉት ሶስቱ ምዕራፎች ውስጥ ነው። ምዕራፍ 11 ላይ ስድስተኛው ክፍላችን የምንመለከተው በአምልኮ ስርዓታችን የሐዋርያቱን ትምህርት አጥብቀን መያዝ አለብን በአምልኮ ስርዓታችን የሐዋርያቱን ትምህርት አጥብቀን መያዝ አለብን የሚለውን እንመለከታለን። ሰባተኛ ላይ በተለይ ጌታ ከረዳኝ በዚህ ክፍል ሌላ በጣም ከኔ የበለጠ ከኔ የተሻለ የሚናገር ሰው አለ ብዬ አስባለሁ ይህን ክፍል እንዲናገር እድል ሲያስተምራቸው በጣም ተመስጬበታለሁ እና ይህን ክፍል እሱ ቢናገር ብዬ አሰብኩት አለ። መንፈሳዊ ስጦታዎችን አጠቃቀማቸው መንፈሳዊ ስጦታዎች ምንድናቸው እንዴት ነው የምንጠቀምባቸው የሚለውን ክፍሎች እሱ እንመለከታለን። እሱ ከምዕራፍ 12 እስከ 14 ድረስ ነው ያለው። ከዛ የወንጌል ነገር ደግሞ ማዕከላዊ ነገር ወንጌል ማለት በአዲስ ኪዳን ነው ማለት ዋና ነገር እንደሆነና ማዕከላዊ ነገር እንደሆነ ምዕራፍ 15 እና 19 እንነጋገራለን። መጨረሻ ላይ አስረኛው ክፍላችን የሚሆነው ለቅዱሳን ገንዘብ ስለማዋጣትና የሐዋርያት የአገልግሎት ቅድም ይመስል ነበር እና ያ መንፈስ እኛ መካከል እንዴት መኖር ይችላል የሚለውን ነው የምንመለከተው። እንግዲህ እውነት ለመናገር ይህን ያህል ሳምንት ብዬ አልወሰንኩ፣ ግን ጥቂት ቆየት ትላሉ ሳምንታት አብረን እናሳልፍ ይመስለኛል። ጌታ እድሜን ጤናም ከሰጠ እና እንደሱ ጸጋውን ካበዛልን እንደሱ እናደርጋለን እና እንደው የእግዚአብሔርን ቃል መማር የምትወዱ ከሆነ የሚቀጥሉ ሳምንት ስትመጡ ሁላችሁም ማስታወሻ ደብተራችሁን ይዛችሁ ስለሚጠቅም እየሄዳችሁ እንድትጠሩ ማለት ነው። ስለዚህ ቢያንስ የሚቀጥሉ ሳምንት ብዙ ማንበብ ካልቻላችሁ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 እስከ 9 ድረስ ያለው ነው 9 ቁጥር ማለት ነው። በዚያ ውስጥ በየሳምንቱ አንዳንዶቻችን መጽሐፍ ቅዱስን ካነበብን ረጅም ጊዜ ሊሆን ይችላል እና እንደው በዛው መጽሐፍ ቅዱስ ማንበብም ትጀምራላችሁ አንዳንዶቻችሁ። ስለዚህ ምዕራፍ 1 ከ1 እስከ 9 ያለውን የሚቀጥሉ ሳምንት ታነባላችሁ። ጌታ ይባርካችሁ።